በሶማሌ ክልል ሀገራዊ የግብርና ጉምሩክ ህግ ተገዥነት ንቅናቄና ለታማኝ ግብር ከፋዮች ዕውቅና የመስጠት መርሃግብር እየተካሄደ ይገኛል። በመርሃግብሩ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ፣ የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ፣ የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታና የክልሉ ከፍተኛ የስራ ኃላፊዎችም ተገኝተዋል። በመርሃግብሩ መክፈቻ ላይ መልእክት ያስተላለፉት የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ ሀገር ሁለንተናዊ እድገት እንድታስመዘግብ የግብር መክፈል ወሳኝ ነው ብለዋል። በተለይ አሁን ላይ እንደ ሀገር ለማደግ በምናደርገው ጥረት ላይ ፈተና የሆኑብንን ኮንትሮባንድና ህገወጥ ንግድ ሁላችንም ልንዋጋ ይገባዋል ብለዋል። ተጨማሪ መረጃ ሊያደርሰን አለም ሰገድ አሳዬ ከጅግጅጋ በቀጥታ መስመራችን ላይ ይገኛል። አለም ሰገድ እንደምን አለ? በዛ በጉባኤው የተደረጉ ሀሳቦችና ሌሎችንም ተያያዥ መልእክቶችን አድርሰን። አመሰግናለሁ ለይኩን። እንግዲህ በዛሬው ዕለት በሶማሌ ክልል በሀገር አቀፍ ደረጃ ግብርን የተመለከተ አንድ ሁነት እየተከናወነ ነው የሚገኘው። እንግዲህ እንደምናስታውሰው ከየካቲት 2015 እስከ 2016 የካቲት ወር የሚቆይ የአንድ አመት ግብር ለሀገር ክብር በሚል መሪ ሀሳብ የሚቆይ ንቅናቄ አለ። በዚህ እንግዲህ በተለይ የግብር እና የጉምሩክ የህግ ተገዥነትን የተመለከተ ጉዳዮች በስፋት እየተከናወኑ ይገኛሉ። በዛሬው ዕለትም በሶማሌ ክልል ግብር ለሀገር ክብር በሚለው መሪ ሀሳብ ከሚከናወኑ ጉዳዮች መካከል አንዱ ለታማኝ ግብር ከፋዮች እውቅና የመስጠት ስነ ስርዓትም እንግዲህ በሶማሌ ክልል ርዕሰ መዲና ጅጅጋ ከተማ እየተካሄደ ነው የሚገኘው ማለት ነው። በዚህ የእውቅና የመስጠት ስነ ስርዓት ላይ እንግዲህ ለሀገራቸው በታማኝነት እንዲሁም ለክልሉ በታማኝነት ግብር ሲከፍሉ እንዲሁም ከታክስ ስወራና ከኮንትሮባንድ ንግድ እንዲሁም ከህገወጥ ንግዶች ውጪ በአግባቡ በህጋዊ መንገድ ስራቸውን ሲያከናውኑ ለቆዩ ታማኝ ግብር ከፋዮች ነው እንግዲህ እውቅና የተሰጠው። በተለይ በዚህ የእውቅና መርሃ ግብር ላይ የተገኙት የክልሉ ርዕሰ መስተዳድር እንዲሁም የገቢዎች ሚኒስትሯ እንዲሁም የጉምሩክ ኮሚሽን ኮሚሽነሩም ተገኝቷል። በዚህ በዋናነት እንግዲህ ለሀገር ትልቅ ተግዳሮት ሆኖ ከሚቀጥሉ ጉዳዮች መካከል የኮንትሮባንድ ንግድና የህገወጥ ንግድ ለሀገሪቷ ስጋት ሆኗል። ያንን ለመቅረፍ በሚቻሉበት ሁኔታ ነው እንግዲህ ግብር ለሀገር ክብር በሚል የአንድ አመት ቆይታ ያለው ንቅናቄ የተጀመረው። የዛ አካል የሆነው ነው እንግዲህ በዛሬው ዕለትም በሶማሌ ክልል እየተደረገ የሚገኘው። እንግዲህ የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ በመክፈቻ ንግግሩ ላይ ባስተላለፉት መልእክት እንግዲህ ግብር ለአንድ ሀገር እድገት ወሳኝና የህልውና መሰረት እንደሆነ ጭምር ነው ያነሱት። እንግዲህ የተለያዩ ትምህርት ቤቶች፣ የተለያዩ መሰረተ ልማት፣ ውሃን ጨምሮ የጤና ተቋማትን ለመገንባት ግብር ወሳኝነት አለው። ነገር ግን ደግሞ በሀገራችን ግብር አከፋፈል ላይ ያለው የግንዛቤ ሁኔታ አናሳ እንደሆነ፣ በተለያዩ ወቅቶች የሚሰበሰበው የግብር ሁኔታ ማሳያ እንደሆነ አንስተዋል። ያንን መታደግ በሚቻልበት ሁኔታ ላይ ነው እንግዲህ አንድ አመት የሚቆይ ግብር ለሀገር ክብር የሚል ከየካቲት 2015 ከየካቲት 2016 ንቅናቄ ጀምሮ ማለት ነው። እንግዲህ ያንን ምክንያት በማድረግ ነው በዛሬው ዕለትም ለታማኝ ግብር ከፋዮች እውቅና እየተሰጠ ያለው። እንግዲህ በተለይ ህገወጥና የኮንትሮባንድ ንግድ ላይ የተሰማሩ አካላትን ለመቆጣጠርና ለመዋጋት እንዲቻል ሁሉም ህብረተሰብ የበኩሉን አስተዋጽኦ እንዲያበረክትም ጥሪ ቀርቧል። ከዛ ባሻገር ደግሞ የታክስ መሰወር፣ የሀሰተኛ ደረሰኝ መስጠትና የህገወጥ ንግዶችም እንግዲህ ከፍተኛ የሆኑ የሀገር ስጋት እንደሆኑ ይታወቃል። በተለይ ደግሞ የሶማሌ ክልል የድንበር ወይም ደግሞ ጠረፍ አካባቢ ያለ ክልል እንደመሆኑ የኮንትሮባንድ ወይም ደግሞ ህገወጥ ንግድ በስፋት ስጋት ያለበት ክልል ነው። ያንንም ለመቆጣጠር እንግዲህ ከፍተኛ የሆነ የቁርጠኝነት እንዳለው ነው የክልሉ ርዕሰ መስተዳድር አቶ ሙስጠፌ መሐመድ በመክፈቻ ንግግሩ ላይ የተናገሩት ማለት ነው። ከዛ ባሻገር ደግሞ ዛሬ እውቅና የተሰጣቸው ታማኝ ግብር ከፋዮች እነሱን ለማበረታታትና እነሱን የበለጠ ለሀገራቸው ታማኝ ሆነው ትውልድ የሚሻገርበትን የጤና ተቋማት፣ መንገዶች፣ የትምህርት ቤቶችና ሌሎች መሰረተ ልማቶች እንዲሟሉ ስላደረጋችሁ ነው እውቅና የሰጠናችሁ ብሏል። በአንጻሩ ደግሞ ታማኝ ግብር ከፋይ ላልሆኑ፣ ለሚያጭበረብሩ፣ እንዲሁም ታክስ ለሚሰውሩና በኮንትሮባንድ ንግድ ላይ ለተሰማሩ ደግሞ ማስጠንቀቂያ ጭምር ሰጥቷል። በተለይ ደግሞ በዚህ ዘርፍ የተሰማሩ ዜጎች መንግስት ቁርጠኛ ሆኖ እነሱን ለማስከበርና ህግ ለማስከበር ስራውን እንደሚሰራ ጭምር ነው በመክፈቻ ስነ ስርዓቱ ላይ የተነገረው። እንግዲህ በአጠቃላይ በዛሬው ዕለት ለበርካታ የክልሉ የታማኝ ግብር ከፋዮች እውቅና ተሰጥቷል። በተለይ የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ በመክፈቻ ንግግሩ ላይ እንደተናገሩት የጅጅጋ ከተማ ከሶስት አመት በፊት የሚያውቋት ሁኔታ እንደተቀየረና በተለይ ደግሞ በአሁኑ ወቅት ያለው እድገቷ የክብር ከፋዩ እጅ እንዳለበትና ዋስትናውንም ለማረጋገጥ የግብር ከፋዩ ስራ ከፍተኛ እንደሆነ ነው የገለጹት። በአጠቃላይ ለታማኝ የግብር ከፋዮች እውቅና የመስጠት ስነ ስርዓቱ በዛሬው ዕለት በክልሉ እየተሰጠ ይገኛል። በእኔ በኩል ያለው መረጃ ይሄን ይመስላል። አለም ሰገድ፣ በቀጥታ መስመራችን ላይ ገብተህ ከጅግጅጋ ላደረስከ መረጃ አመሰግናለሁ።